ትዕግስት ያንዳንድ ሰው ነው ትዕግስት ያንዳንድ ሰው ነው እኔ እንኳን ድሮ ለጓደኛ 10 ሰዓታት ስቸር ሴት ከሆነች ከ10 ደቂቃዎች ጀርባ በቀበላ በተራዋ አይኖቿ ሲቆነጠነጡ ከረቀት እያየኋት ጥያት መሄድ ቀጠል ስሜ ነበር አንቺ አንቺ የምወድሽ ብቸኛ ውቀቴና ጥረቴ የኔ ውድ አንቺ እንደ ተለመደው አረፈድሽና ስሜቴን በቃላት ፎቶግራፍ እያነሳሁልሽ ነው መስታወቱ ቀደም በጥበቃ እያረጀሁ እንደሆነ በፊቴ ቆላና ደጋ ኮሌታዎች አስጠነቀቀኝ እና በግፊት እንዳጣደፈሽ ሁለመናዬ ቢገፈትረኝም እሱ ሎ የግባ ለርቀት ፎቶ ደህና ነኝ የኔ ውድ ሰርጋችን ትዚልሻል አይለሽም ላንቺማ ህልሜ ትዚልሻል ከጓደኞቼ የተለየቼ በሐዘን የተባረኩበት ያለፈውና ያስኩት እድሜ ካልመጣሽን የቀረኝ እድሜ አስታወስሽው አታስታውሽው እሱ ሎ ይግባ ለደብዳቤና ለርቀት ቪዲዮ ደህና ነኝ ውድ ፍቅሬ አጠገቤ አድርጌ ባሰብኩሽ ቁጥር ግን ያደረስሽብኝን በደል በቅርብ ሊያስተዋውቅሽ እጄ ይንቀጠቀጣል በብዛት የቀኙ ሌ ሰው ይቅርና ብረቱ አውቶቢስ እንኳ ቢዘገይም ደርሶ ጎርፍ ይረጭለ ክፋት ነው በሽታ በሽታ ሲሌሎቹ ሴቶች ለቅሶና ንዴት ምነው ሰንሰለቴ በመስፈርቴ አንደኛ በጠባይሽ ጉደኛ አድርጌ ልለይሽ አንቺን ብቻ ለኔ እኔን ለአንቺ ብቻ ሰፍሮ ስለሰራን ለሌላ እንገጥምን በቃ ቶሎ ድረሽ ሙሉ አድርጊኝ መተሽ ካለዚያ እርጅኝ ልርሳሽ የሆንሽ ደንባራ እኔ ሌላ አልመስልም ማንም አንቺን ሆና ማታሳስተኝ በጣም አበዛሽ በሰው በጭፈራ በባቡር በፈረስ ወይ በእግር ነይልኝ ድረሽና ግጭኝ የሞላው መንገድ ላይ ደም በደም አድርጊኝ ከዚያ አቅፈሽ አስታምኝ ቆይ በጣም አስጠበቅሽኝ ቆይ ቆይ ብቻ ላግኝሽ የመክፈቻ ቃሌ ሀብዬም ነግርሽ ምን እንዳናደደኝ ለምን ባለኝ አቅሜ በካልቾ እንደሳምኩሽ ቆይ ብቻ ቆይ ብቻ ልተዋወቅሽ